እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ይህ የድሬዳዋ ቴሌቪዥን ነው። የአርብ ምሽት መደበኛው የስፖርት ፕሮግራማችን ተጀምሯል። በዛሬው ዕለት በተለይም በስፖርት ፕሮግራማችን የ2011 ዓመተ ምህረት የድሬዳዋ አስተዳደር የስፖርት ለሁሉም እና መዝናኛ ኮሚቴ ያዘጋጀው ሶስተኛው የድሬዳዋ አቀፍ ተቋማት የእግር ኳስ ውድድር ተጠናቋል። ይህንን በማስመልከት ነው ዛሬ ከእንግዳችን ጋር ውይይት የምናደርግበት ፕሮግራም ወደ እናንተ የምናደርሰው። ፕሮግራሙን እየመራው ሽመልስ ጥላሁን፣ እዚህ ስቱዲዮ ተስፋሁን በየነ፣ ጋራዲማ ከሚገኙት የስርጭት ባለሙያዎቻችን ጋር በጋራ በመሆን የምሽቱን የስፖርት ፕሮግራም እንድትከታተሉ እንጋብዛለን። እንግዳችን በድሬዳዋ አስተዳደር ወጣቶችና ስፖርት ኮሚሽን የስፖርት ለሁሉምና መዝናኛ ኮሚቴ ሰብሳቢ አቶ ፋንታውን ታደሰ ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። እኔም አመሰግናለሁ የዚህ ፕሮግራም ተጋባዥ በመሆኔ። ጥሩ። ቅድሚያ የምናደርገው ያው የሶስተኛው የአስተዳደሩ የተቋማት የእግር ኳስ ውድድር ባሳለፍነው ሳምንት እሁድ ተጠናቋል እና ነገር ግን ከዛ አስቀድመን ሶስተኛው ዙር ነው። ያለፉት ሁለት ዙሮችን ከቃኘን በኋላ ወደ ሶስተኛው ዙር እንመጣለን። ያለፉት ከ2009 እስከ 2010 የነበሩት የተቋማት የእግር ኳስ ውድድሮች ምን ገጽታ ነበራቸው ከሚል እንጀምር። እሺ፣ አመሰግናለሁ። እንግዲህ በድሬዳዋ ወጣቶችና ስፖርት ኮሚሽን በስፖርት ለሁሉምና መዝናኛ ኮሚቴ እየተዘጋጀ ያለው የተቋማት የጤና ቡድኖች ውድድር በ2009 እና በ2010 ምን መልክ እንደነበረው ለመግለጽ ነው። ይኸውም በ2009 ዓመተ ምህረት 20 ቡድኖች ነበሩ። በ20 ቡድኖች መካከል 48 ጨዋታዎች ተካሂደዋል። በ48 ጨዋታዎች ውስጥ 93 ቢጫ፣ ቀይ 8፣ 148 ጎሎች ገብተዋል። በዛን ጊዜ የነበረው የውድድር መንፈስ በጣም ቆንጆ ነበር። በዛን ጊዜ ሌላም ውድድር ነበር አብሮት፣ የገመድ ጉተታ ውድድር። በጨዋታው እረፍት ላይ የገመድ ጉተታ ውድድሮች ይካሄዱ ነበር። ያም አዝናኝ ነበር። በዛን ወቅት የነበረው ነገር ምንድን ነው? አንዳንድ መስሪያ ቤቶች ከሰራተኛቸው ውጪ አስገብተው ነበር። ያቺን መንፈስ በማየት በ2010 ትንሽ አዳግቶን ነበር። 2010 ላይ የድሬዳዋ ወጣቶችና ስፖርት ለሁሉም መዝናኛ ኮሚቴ ዋና ዓላማው ሰራተኛውን በእረፍት ቀኑ እሁድ ቀን በስፖርት እንዲያሳልፍ፣ ሌሎቹን ቀኖች ደግሞ ትሬኒንግ በመስራት እንዲያሳልፍ ነበር የኛ ዓላማ። ነገር ግን 2010 ላይ ጊዜያዊ ሰራተኞች ናቸው እያሉ ብዙ መስሪያ ቤቶች ሰዎችን አስገብተው፣ እኛም ደግሞ ሕጋችን ላይ የፈቀድነው ነገር ነበር። ይኸው ምንድን ነው? ሶስት ጊዜያዊ ሰራተኛ ይፈቀዳል በሚል ሰበብ የመስሪያ ቤቱ ሰራተኛ ያልሆነውን ሰው መታወቂያ እያወጡ ጊዜያዊ ሰራተኛ ነው እያሉ አወዳድረው ነበር። በ2010 ያው ከ2009 በኋላ የነበረው የቡድን ብዛት ከፍተኛ ነው። 26 ቡድኖች ነበሩ። ከ26 ቡድኖች ውስጥ ሁለቱ የቀበሌ ተቋማት ናቸው። ሁለቱ የቀበሌ ቡድኖች ግን ሰራተኛ ኖሯቸው ሳይሆን ነዋሪውን እንደ ተወዳዳሪ አድርገው በመታወቂያ ነበር መወዳደር የፈለጉት። ያ ስለማያስኬድ ሁለቱም ቡድኖች አንዳንድ ጨዋታ ካደረጉ በኋላ ከውድድሩ ወጥተዋል። ስለዚህ በ24 ቡድኖች አካሄድን። ከ24ቱም ቡድኖች እንደዚሁ ውጤታቸው ሲያሽቆለቁል ሁለት ቡድኖች ከውድድሩ ወጥተዋል። በ2010 እንዲያውም አንደኛው ቡድን ያው ተቀጥቷል። ሁለቱም ቡድኖች ተቀጥተዋል። እነዛ ቡድኖች በዚህ ዓመት ዳግመኛ አልተመለሱም። እና በ2010 የነበረው የውድድር መንፈስ ጥሩ ነበር። ወደ 63 ጨዋታዎች ተካሂደዋል። በ63 ጨዋታዎች ውስጥ 114 ቢጫ ካርድ፣ ቀይ 14፣ ጎል 265። ከፍተኛ ጎልም የተስተናገደበት ነው። ብዛትም ስላላቸው ለምን ባለፈው ዓመት በ2009 48 ነበር። 2010 ላይ ደግሞ 63 ጨዋታዎች ነው የተካሄዱት። በዛ በ2010 መረብ ኳስንም ጀምረን ነበር፣ በሴት በወንድ። በሴት 5 ቡድን፣ በወንድ 8 ቡድን ያንን ውድድር አካሄድ ነበር። ትንሽ ጫና ነበረው። ለምን? ከአንድ መስሪያ ቤት ውስጥ የተወሰነ ሰራተኞች ያላቸው ስለነበረ እሁድ ቀን ነው ውድድር የምናካሄደው። በወንድ
መረብ ኳስ ይኖራቸው በወንድ እግር ኳስ እየተካሄደ ስለነበረ እሱ ትንሽ ችግር ስለፈጠረ በባለፈው አመት የነበረው ችግር ያ ነው። በባለፈው አመት ያው እንዳልኩት 3 ሰራተኞች ጊዜያዊ ሰራተኞች ይፈቅድ ነበር ውድድሩ። ስለዚህ እሱ ክፍተት እንደፈጠረብን አይተናል። ማስተካከያ ህጎች አድርገንበት ከ2009 2010 የተሻለ ነበር። ጥሩ። አቶ ፋንታውን ያው የኢትዮጵያ ስፖርት ፖሊሲ ሰራተኛው በሚኖርበት በሚሰራበት በሚማርበት አካባቢ ስፖርቱን እንዲያዘወትር የሚፈቅድ ህግ አለና ይህንን ታሳቢ በማድረግ ውድድሮች እየተካሄዱ እንደሆነ ተስፋ እናደርጋለን። አንዳንድ አሁን ከውድድሮች ባሻገር ያሉት በተለይም አሁን አንዳንድ ቦታዎች ላይ የስፖርታዊ እንቅስቃሴዎችን ማድረግ እንፈልጋለን። በየኮንዶሚኒየም በየቀበሌው አካባቢ የሚኖሩ ወጣቶች ጥያቄዎችን ሲያቀርቡ እንሰማለን እና ይሄ ስፖርቱ ለሁሉም የማዳረስ አሁን በሚኖርበት አካባቢ ስፖርታዊ ማዘውተሪያ የአካል ብቃት እንቅስቃሴዎች እንዲያደርጉ ጥረት ከማድረግ አንጻር የስፖርት ለሁሉምና መዝናኛ ኮሚቴ የያዘው እቅድ ይኖራል? አሁን ከዚህ ውድድሩን አሁን በጨረሽን ማግስት ያሰብነው እንደዚህ አይነት ነገር ነው። እንደውም ልምድ ልውውጥ ለመሄድ ለምን 2009 ላይ ውድድር ስናዘጋጅ በራሳችን ጊዜ ነበር ያዘጋጀ ነው። 2010 ላይ አዲስ አበባ ሄደን የተወሰነ ልምድ ይዘን መጣን። አሁንም ይሄ ህብረተሰቡን የማለዳ ስፖርት እንዲያደርግ ቢቀር በወር አንድ ቀን እንኳን አሁን ወደ አዳማ አዲስ አበባ እየተካሄደ ያለውን ነገር ለማካሄድ ልምድ ለመውሰድ ጥያቄ አቅርበናል። አሁን ለስፖርት ኮሚሽን ምንድነው ሜዳዎቻችን ትንሽ ናቸው። በዛ ሜዳ ሁሉንም ህብረተሰብ ማዳረስ አይቻልም። ከጂምናስቲክ ፌዴሬሽን ጋር አንድ የተነጋገርነው ነገር አለ። ትንሽ ከከተማዋ ካለው ሁኔታ ጋር ነው እያቋረጠብን ያለው እንጂ ምድር ባቡር አደባባይ ላይ ሳቢያን ሜዳ ላይ አስታጥቄ ሜዳ ታስቦ ነበር። ግን አሁን በየጊዜው ብልጭ ያለች የምትጠፋ አንዳንድ የከተማችን ሁኔታ ጋር በተያያዘ ያንን ነገር ላንሄድበት ችለናል እንጂ ፕሮፖዛል ቀርጸን አዘጋጅተን ነበር ከጂምናስቲክ ፌዴሬሽን ጋር። ጥሩ። ወደ 2011 ውድድር ወይም ሶስተኛው የድሬዳዋ አስተዳደር የተቋማት የእግር ኳስ ውድድር በቅርቡ በ2012 ተሸጋግሮ ባሳለፍነው ሳምንት ተጠናቋል። የ2012 የተቋማት የእግር ኳስ ውድድር እንዴት እንመልከተው? እሺ፣ እንግዲህ ያው 2011 ያው መጨረሻው ላይ ሐምሌ 7 ነው የጀመርነው። ወደዚህ ገፍቶም የመጣብን ይታወቃል። በሀገር አቀፍ ደረጃ ያለው ከጸጥታ ጋር በተያያዘ ያለ ችግር ነው። ለዚህ ነው ገፍቶ ሐምሌ ላይም የመጣው እንጂ አመቱ ሙሉ ውድድር አልነበረም። ያው ጥቅምት የዛሬ አመት እንዳቆምን ነው እና በዚህ ምክንያት ነው ገፍቶ ወደዚህ የመጣው። ይህም ውድድር ከምንጊዜውም በላይ እኔ በእውነት ነው ወርቅ ብየዋለሁ። ወርቅ ውድድር እንደ ስፖርት ለሁሉምና መዝናኛ ኮሚቴ ያየናቸው አንዳንድ እንትኖች ቢኖሩም ይበልጥ ፐርሰንቱ መልካም ውድድር ስለነበረ እኔ በጥሩነት ነው የምገልጸው። ለምን ሰራተኛው በሚገባ ለውድድሩ ተዘጋጅቶበት በጣም ተዘጋጅቶበት ነው የመጡት። እንግዲህ በ2010 ማን ነው ከነበረው በ2012 ማን ነው 2011 ቁጥሩ ትንሽ ቀንሷል። 26 ነበር፣ ዘንድሮ 23 ነው። ህግና ደንቡ ተከትለው ነው እነዛ ቡድኖች ሊቀነሱ የቻሉት። ስለዚህ በ2011 ሐምሌ የጀመርነው የሶስተኛው የተቋማት ውድድር 23 ቡድኖችን ነው ያካተተው። ቢያንስ በስራ በተለያዩ ምክንያት እንትን ስለሚል 40 ሰራተኛ ነው እያንዳንዱ መስሪያ ቤት ያስመዘገበው። ለመጫወት ሲል ነው 18 ሰው የሚያስመዘገበው እንጂ ከ40 ያላነሰ ቢያንስ 30 ሰው በየመስሪያ ቤቱ እንቅስቃሴ ያደርጋል ማለት ነው። እንግዲህ 23 መስሪያ ቤት በ30 ቁጥሩ ከፍተኛ ነው። ይህን ያህል ሰው እያንቀሳቀስን እንገኛለን ማለት ነው። ስለዚህ በ2011 ያው 23 ቡድኖች ተጫውተዋል። 53 ጨዋታዎች ተካሂደዋል። በእነዚህ በ53 ጨዋታዎች 168 ጎል፣ ቢጫ 120፣ ቀይ 10። እኔ አሁን ቀዩ የበዛ ይመስላል፣ እኔ አልበዛም። ቀዩ
በአብዛኛው ካስሩ አራቱ ከሜዳ ውጪ አላስፈላጊ ቃላት በመናገር እንጂ ሰው በመምታት ወይም መጥፎ ነገር በመስራት አይደለም። አንዳንድ ቡድኖች ሲሸነፉ ያው ህግን ያለማወቅ የእግር ኳስ ህግን ያለማወቅ ከጨረሱ በኋላ ቃላት በመናገር እንጂ በሌላ አይነት መልኩ አይደለም። እና ይህ የሰራተኛ ውድድር ከሁሉም በላይ ከ2009ም ከ2010ም በላይ የሶስተኛው አመት የሰራተኞች ውድድር በዚህ አመት ቆንጆ የነበረ የውድድሩ መንፈስ እንደዛው ጠንካራ ነበር። ያው አይታችኋል። ለዚህም ደግሞ ለ2011-12 ውድድር ጠንካራ ያደረገው እኔ የብዙሃን መገናኛ በየቀኑ ስለ ውድድሩ በሬዲዮ በቴሌቪዥን እየተዘገበ ስለነበረ ሰውም የዛን ያህል ይከታተለው ነበር የ2012ን ውድድር። እንደው አሁን ለምሳሌ የስፖርት ለሁሉም እና መዝናኛ ኮሚቴ ብዙ አባላት አሉት። ከነዛ መካከል ሁለት ሜዳዎች ላይ ውድድሮች ሲካሄዱ የነበሩት ሳቢያንና ምድር ባቡር፣ ሁለቱም ቦታ ላይ ኮሚቴዎቹ ይገኙ ነበር። ኮሚቴዎቹ ወደ ስፖርቱ እንዲሳቡ ክትትል እንዲያደርጉ ምንድን ነው እዛ ጋር የተሰራው ስራ? ለሌሎችም ፌዴሬሽኖች፣ አሶሲሽኖች አርአያ መሆን ስለሚችል ማለት ነው። ያው 2005 ላይ ነው ውድድር በደንብ የጀመርነው። የድሬዳዋ ወጣቶችና ስፖርት ኮሚሽን ስፖርት ለሁሉም ከ1995 ጀምሮ ይካሄዳል። ነገር ግን ህግና ደንቡ እንደዚህ ያልጠበቀ ነበር። ወይ ገንዘብ ያልቅና ይቋረጣል ውድድሩ። እኛ ግን 2004 ላይ ተመርጠን 2005 ውድድር ከጀመርን ጀምሮ ምንም አይነት ውድድሮች ተቋርጠው አያውቁም። የስፖርት ለሁሉም አንደኛ ነገር እነዚህ የስራ አስፈጻሚ ኮሚቴ አባላት አብረን ጠንክረን ልንሰራ የቻልነው ቢያንስ ከየመስሪያ ቤቱ ቡድናቸውን ወክለው ወደዛ የመጡ አባላቶች ናቸው። ለምሳሌ አቶ ነገሱ ሙሊሳ የንግድ ባንክ ቡድን መሪ ነው። አቶ ወንድሙ ሽመልስ የኤርፖርት ቡድን መሪ ነው። አቶ አስቻለ ማሞ የመድኃኒት ፈንድ ነው። አቶ ሙሉቀን ፍቅሩ የመብራት ኃይል ማለት ነው የኤሌክትሪክ አምበል ነው፣ የስራ አስፈጻሚ ኮሚቴ አባል ነው። አቶ ሳሙኤል በቀለ የሌላ ጤና ቡድን ፕሬዚዳንት ነው። ስለዚህ እነዚህ ሰዎች በየመስሪያ ቤታቸውም ቢሆን ከቡድኖቻቸው ጋር ቁርኝት ያላቸው ስለሆነ የሚያደርጉት በየመስሪያ ቤት ያደረጉት እንቅስቃሴ ለእኛ ኮሚቴ ትልቅ ግብዓት ሆኖናል። እኔ በአጋጣሚ ያው በመዝጊያው ፕሮግራም ላይ ፎቶ ተነስተን ነበር። እኔ በጣም ነው የማመሰግነው፣ እውነቴን ነው የምልህ። ከምንም በላይ እንደ ልጅ ተላልከን ነው እንትና እዛ ሂድ፣ ምድር ባቡር ሂድ፣ የምንሄድበት ቦታ ለምሳሌ አሁን እሁድ እሁድ እድር መገኘት ያለብን ነገር ነው። ስለዚህ እሁድ ላይ አሁን ወይ እድሩን ከፍሎ እስከሚመጣ ሌላ ሰው ይሸፍናል። እና በፍቅር የምንሰራው ስለምንግባባ፣ እኔ ትንሽ ያው ከፍ ከፍ ያልነን ከኛ ውስጥ ልጅ የፌዴሬሽኑ ጸሐፊ ነው አቶ ጉሌድ መሐመድ። ያው እኛ እንደ አባት እሱ እንደ ልጅ ሆነን እየተቀራረብን ስለምንሰራ ይሁን እኔ እንጃ፣ እኔ መልካም ነገር አለን እስካሁን። እና የፌዴሬሽኑ ማን ነው የስፖርት ለሁሉምና መዝናኛ ኮሚቴ ስራ አስፈጻሚ አባላት አንድ ሴት ነበረችን። እሷ በአጋጣሚ በቃ ምክንያት እያበዛች ቀረችብን እንጂ በሙሉ በመልካም በፍላጎት የሚሰራ የስራ አስፈጻሚ ኮሚቴ አባል ነው ያለ። ጥሩ። ያው ውድድሮች ሲካሄዱ ጠንካራ ጎን እንዳለ ሁሉ ደካማ ጎኖች ይኖራሉ። የዘንድሮ የሶስተኛው የአስተዳደሩ የተቋማት የእግር ኳስ ውድድር ሲካሄድም ከጠንካራ ጎኖቹ በዘለለ ደካማ ጎኖች አሉት፣ ችግሮችም የተፈጠሩበት ሁኔታ አለ። እነዚህ ችግሮች ምንድን ናቸው ማለት ይቻላል? አሁን ብዙዎች ሲሰሙ የነበረው በእኛም ሚዲያም በተለያዩ ቴሌቪዥንም ሬዲዮም ላይ ስንሰራ በተለይም የመታወቂያ ችግር በስፋት በውድድሩ ላይ ይታይ ነበር። የተቋም ሰራተኛ ያልሆኑ አካላት እንደ ተቋም ሰራተኛ መታወቂያ ተሰርቶላቸው በውድድሩ ላይ ሲሳተፉ የነበረበት ሁኔታ ነበር እና ይህንን ችግር እንዴት ልንገልጸው እንችላለን? አዎ እንግዲህ እኛ የድሬዳዋ ወጣቶችና ስፖርት ኮሚሽን ስፖርት ለሁሉምና መዝናኛ ኮሚቴ
አላማው በቃ ከስሙ እንኳን እኮ ምን እንረዳው? ስፖርት ለሁሉም እና መዝናኛ ኮሚቴ ማለት በቃ ለመዝናናት ነው እንጂ ሌላ ነገር የለው። እዚህ አሁን ተቋማት ላይ ተወዳድረህ ሌላ ክልል ሄደህ አትሸጥ አትለወጥ። በቃ ስፖርቱ ጤናማ ለማድረግ ነው። ሰራተኛው በሚሰራበት በሚዝናናበት አካባቢ ሁሉ ስፖርታዊ እንቅስቃሴ አድርጎ ጤናማና ንቁ አምራች ዜጋ እንዲሆን ነው ዋናው አላማው። ግን አንዳንድ መስሪያ ቤቶች ይህንን ከመዘናጋት ይሁን ወይም ውጤቱ ላይ ትኩረት በማድረግ ይሁን እንደዚህ አይነት ስህተቶች እየተፈጠሩ ነው ያሉት። እኛ እነዚህን ስህተቶች አንከባለን። ከ2009 የተወሰነ ነበር፣ 2010 ላይ በዛብን፣ 2011 ላይ ግን የራሳችንን ውሳኔ እንድንወስን አድርጎናል። የተሰረዙ ቡድኖች አሉ አይደለ? በመታወቂያ ቁጥጥር ለምን በቃ ሆን ብለን በውድድሩ ላይ መታወቂያ ቁጥጥር ጀመርን? ጀርባቸው ላይ በጣም ለምሳሌ የአንድ መስሪያ ቤት መታወቂያ ምንድን ነው ያየሁት? በትንንሹ ጽሁፍ ለስፖርታዊ እንቅስቃሴ የተሰጠ ይላል። ለስፖርት ውድድር የተሰጠ ልክ ሲጋራ እኮ ከኋላ ጎጂነቱን በትንንሹ ጽሁፍ አለው። ልክ እንደዛ ሁሉ መታወቂያው ላይ እንደዛ አይነት ጽሁፍ ያለው መታወቂያ ሁሉ ነበር። ለስፖርት እንቅስቃሴ የተሰጠ ሰራተኛ አይደለም ማለት ነው ያዘው። ስለዚህ እንደዚህ አይነቶቹን መስሪያ ቤቶች አግደናል። ያው ምንድን ነው ለሚቀጥለው ጊዜ ራሳቸውን አርመው ይመጣሉ፣ ይስተካከላሉ ብለን እናስባለን። ሌላው ምንድን ነው አሁንም አለ እኮ አሁንም አለ። ለምን የመስሪያ ቤቱ መታወቂያ ሌላ አይነት ሆኖ ግን ኃላፊዎች በሌላ አይነት በኮምፒውተር እየተሰራ እየመጣ ያለ መታወቂያ አለ፣ ኃላፊዎች ግን ይፈርማሉ። እኛ ግን ያንን መስሪያ ቤት ሰራተኛ አይደለም ብለን በምን እንሞግተው? ሰራተኛ ነው እያለ ኃላፊ ነው የሚሰጠው። ስለዚህ አሁን ምንድን ነው በሚቀጥለው ዓመት አንድም መታወቂያ የሚለውን ነገር ያው ልንቀይረው ተስማምተናል። ወደ ታሴራ ለምሳሌ አሁን ውድድር ከተጀመረ በኋላ የሚገባ የተቀጠረ ሰራተኛ ካለ እያመጡ ሁሉ እያጫወቱ ነው። ስለዚህ አሁን ምንድን ነው የምናደርገው? ታሴራ እንዴ ነው የሚወጣው? በተወሰነ ጊዜ ታሴራ ሲወጣ ግን ምን ምን መልኩን ይዞ ለምሳሌ አሁን አንድ መስሪያ ቤት የሆነ ክስ ሲመጣባቸው ፔሮላቸውን ይዘው ነው የመጡት፣ ፔሮላቸውንና የመስሪያ ቤቱን መታወቂያ። ስለዚህ እንዲህ አይነት ደረጃ ላይ እንገባለን ባንልም በሚቀጥለው ጊዜ የተለያዩ ነገሮች ለምሳሌ በክላሰር ለምንድን ነው መታወቂያ በክላሰር መንግስት ይሰጣል? አይሰጥም እኮ አይሰጥም። ግን በክላሰር ለጊዜያዊ ውድድር እየተባለ በክላሰር የሚሰጣለ። ወደፊት እነዚህ በክላሰር የሚሰጡትን መታወቂያዎች ሁሉ ለማገድ ተስማምተናል። እንግዲህ የሚቀጥለው የውድድር ዘመን ላይ እነዚህ ብቻ አይደሉም፣ ሌሎች ህጎችም አሉ መስተካከል ያለባቸው። ለምሳሌ ፎርፌ የሰጠ ቡድን 1000 ብር ይላል። ይሄ ቡድን 8 ውስጥ የሚገባ ከሆነ የቀረው ቡድን ደግሞ ጥቅም ከሌለው 1000 ብሩን ከ10 ሰው ላይ ሰብስቦ ሊከፍል ይችላል። ግን እንደዚህ አይነት ህጎችን በሚቀጥለው ጠንከራ አድርገን እንሄድበታለን ብዬ አስባለሁ። ጥሩ። ሌላኛው ደግሞ ከዚህ አሁን ለምሳሌ ዲቪዥን ውስጥ ብሔራዊ ሊግ፣ ከፍተኛ ሊግ የመሳሰሉት የተጫወቱ ተጫዋቾች የሚከለክል ደንብ አለ። ይሄ ግልጽ ለማድረግ እስቲ የትኛው ውድድር ላይ ያልተሳተፉ አካላት ነው የሚፈቀድላቸው? አሁን ከዚህ ጋር ተያይዞ ለምሳሌ ኤርፖርት ወደ ግማሽ ፍጻሜ አልፎ ነበር፣ ነገር ግን ኤሌክትሪክ ክስ በማስያዙ ምክንያት ተሰርዞበታል። እንደዚህ አይነት ነገሮች አሉ እና ግልጽ ለማድረግ ህጉ ምንድን ነው የሚለው? ህጉ ግልጽ የተቀመጠ ነገር አለው። ከሁለት ዓመት በላይ ይላል። ስለዚህ ቢያንስ 2 ዓመት የሞላው ምንም ችግር የለው ገብቶ መጫወት ይችላል። አሁን ችግሩ ምንድን ነው? ህጉ እንደዛ ተቀምጦ እኔ ህጉን የሚያዩት አይመስለኝም መስሪያ ቤቶች። እንግዲህ ያንን ኃላፊነት የሚወስድ ሰው አለ፣ ምሳሌ የሚያስተባብር ምናምን። ቅጣት ሲመጣባቸው ነው እንዴ ምንድን ነው የሚሉት? ህጉ ተቀምጧል፣ ቁጭ ብሏል። ከ2 ዓመት በላይ ይላል። ለምሳሌ ወጋገን ባንክ ከኢትዮ ጣሊያን ሲጫወት የተሰለፈው ልጅ ተከሰሰ። ሲከሰስ ከአሰልጣኙ የመጣው ደብዳቤ በ2009 እንደተጫወተ ነው የሚገልጸው። እኛ ግን መጋቢት 3 7ኛ ወር 2010 እንደተጫወተ እዛ እግር ኳስ ፌዴሬሽን ቁጭ ብሏል አገኘ ነው። አሁን ምንድን ነው የሚሰጧቸውም አሰልጣኞች እንደገና አሁን የኤርፖርት የተባለው ወጣት በዛው ቀን ተጫውቷል። መጋቢት 3 7ኛ ወር ላይ ማለት ነው 2010 ተጫውቷል። በቃ ገና ነው ጊዜው። ግን
ለመጫወት ጉጉት ይመስለኛል። አሁን ምንድነው የዚህ ተቋማት ውድድር ከማህበራዊ ግንኙነት ካለው ነገር ላይ ጥሩ የሆነ እንትን እየፈጠረ ነው ያለው። ዲቪዥን ከመጫወቱ መስሪያ ቤት ውስጥ ገብተው ከሰራተኛው ጋር አብረው እንደዚህ ያለው ግንኙነት በጣም ቆንጆ የሆነ ስለመጣ ጉጉት ነው የሚያጫውታቸው እንጂ ህጉ አይፈቅድም። በቃ ሁለት አመት ሳይሞላ መጫወት አይችልም። በዲቪዥን በከፍተኛ ዲቪዥን በብሔራዊ ሊግ በትምህርት ቤቶችም ውድድር የትምህርት ቤት ውድድር የተጫወተ ጉልበቱ አይመጥንም ማለት ነው። ግን ምንድነው አሁን ሁለት አመት የሚለውን አስተካክለን ወይ ወደ አንድ አመት እንዲመጣ በጋራ ነው የምንወያየው። ያው ደንብ ስናጸር የዛን ጊዜ ልናየው እንችላለን እንጂ ሁለት አመት ነው የሚለው። የ2012 ዓመተ ምህረት የተቋማት ውድድር መቼ ይጀምራል ተብሎ ይጠበቃል? አሁን ከዚህ ጋር ተያይዞም ለማስፋት እንዳሰባችሁ መረጃዎች አሉና ስለዚህ ውድድር። አዎ እንግዲህ ምንድነው አሁን ከኛ ጋር ለመስራት ሁለት ፌዴሬሽኖች ተነጋግረን ጨርሰን ደንብም ተቀርጾ የሆነ እንትን ላይ ነው ያለነው። ምንድነው ለምሳሌ መረብ ኳስ አሁን በተቋማት ደረጃ ያለፈው አመት አድርገነዋል። ዘንድሮም አሁን ሊቀጥል ነው። ደብዳቤ ተሰጥቷል ለየመስሪያ ቤቱ። ግማሾቹ አምጥተዋል ያላመጡም አሉ። እስከ ጥቅምት ወር መጨረሻ ድረስ ማንኛውም ተቋም መረብ ኳስ ለመወዳደር ከመረብ ኳስ ፌዴሬሽን ጋር ሁሉን ነገር ጨርሰናል። ስለዚህ ያስገቡም አሉ መስሪያ ቤቶች፣ ያላስገቡትንም አሁን በዚሁ ሳምንት የሚቀጥለው ሳምንት መጨረሻ ጥቅምት መጨረሻ ድረስ እንዲያስገቡ ብለናል። ሌላውም እንደዛው ደግሞ ጠረጴዛ ቴኒስም አለ። ጠረጴዛ ቴኒስም ደብዳቤ ለማደል በዝግጅት ላይ ናቸው። በትናንትና ሁለት ተነጋግረን ጨርሰን ለማለማ መስሪያ ቤት እንደሆነ ከ12 ያላነሱ መስሪያ ቤቶች ደብዳቤ ተዘጋጅቷል። ስለዚህ እነዚህ ውድድሮች ህዳርና ታህሳስ እስከ ጥር ቢሄዱ፣ ሌላው የ2012 የተቋማት ውድድር ግን የካቲት ብንጀምረው የተለያዩ ነገሮችን ማለት ደንቦችን አጽድቀን ምን አጽድቀን ጥር ላይ ማለት ነው። ጥር ላይ ደግሞ በዓላቶች ይበዛሉ። ስለዚህ የካቲት ላይ እንጀምራለን የምንለው ለምን ምንም ልምዱን አሁን ከተለያየ ቦታ እየወሰድ ነው እያመጣ ነው። ኮሚቴውም ካለው የመስራት በጎ ፈቃደኝነት ከዚህ የበለጠ ነገር እንሰራለን ብዬ አስባለሁ። ለምን እኔ ድሬዳዋ ላይ ጥሩ ነገር አለ ስፖርቱ ላይ። እሁድ ዕለት እንዳያችሁት ነው። እሁድ ዕለት ለምሳሌ ምንም አይነት ፖሊስ በሌለበት ምንም አይነት ጥበቃ በሌለበት ነው ያ የዋንጫ ጨዋታ የተካሄደው። ይሄ ማለት በቃ ከተማችን ሰላም ነች፣ ስፖርት ወዳድ ህብረተሰብ ነው ያለው ማለት ነው። ስለዚህ እኔ ከተማውን ህዝብ ላመሰግን እፈልጋለሁ በሚያደርጋቸው ነገሮች። ስፖርቱ ሜዳ መጥቶ አለቀይ በቃ አሁን የመጨረሻ ነው ሲሉን ነበር። ለምን በተለይ ሳቢያ ሜዳ ያለውን ህዝብ ታውቁታላችሁ እና ቶሎ ለመጀመር እናስባለን። ጥሩ ያው እናጠቃለሁ። ያው ውድድሩ በሰላም ተጀምሮ በሰላም ተጠናቋል። ለውድድሩ ማማር ደግሞ የተለያዩ አካላት ጥረት አድርገዋል የሚል እምነት አለኝ። ስለዚህ ለማመስገን እድሉን ልስጦት። እሺ አመሰግናለሁ። ያው በመጀመሪያ ይህን ውድድር ያስጀመረን ፈጣሪ እግዚአብሔር በሰላም አስጀምሮን በሰላም አስጨርሶናል። ክብር ምስጋና ይግባው ለፈጣሪ። ለምን በቃ ትልቁን ነገር ሰው እናስባለን እንጂ ሁሉን ነገር የሚፈይድልን ፈጣሪ እግዚአብሔር ነው። ስለዚህ ይሄ በጣም እንትኔ ነው። በሳቢያ ሜዳ የሚገኙ ወጣቶች አሉ፣ በመጀመሪያ ላመሰግናቸው የሚገባ ደረጀ፣ ሰለሞን፣ አብዮት፣ ቴዲ፣ ስንታየው የሚባሉ ልጆች አሉ። እነዚህ ልጆች በዳኞች ላይ እንኳን የሆነ ነገር ሰዎች ተጫዋቾች ሲያስቡ ሮጦ ሜዳ የሚገቡት እነሱ ናቸው ከፖሊስ ቀድመው። እና እነዚህ ልጆች ለሜዳው ውበት ናቸው ለዛ አካባቢ። እና ባለፈው የምስክር ወረቀት አልሰጠናቸውም፣ ወደፊት እንሰጣቸዋለን። በማህበር እንዳላቸው ሰምቻለሁ። እነሱን በመጀመሪያ ደረጃ ላመሰግን እፈልጋለሁ። ሌላው የብዙሃን መገናኛ የድሬዳዋ ብዙሃን መገናኛ ኤጀንሲ ለዚህ ውድድር ውበት ከሐምሌ 7 በፊት ገና እጣ ማውጣቱ ጀምሮ ስቲል እስካሁን እስካለው ጊዜ ድረስ ለከተማው የውድድር ማማር ከፍተኛውን ስራ የሰራው እሱ ነው። ላመሰግን እፈልጋለሁ። ለምን በሬዲዮንም በቴሌቪዥንም ስለ ውድድሩ በጣም በጥሩ ሁኔታ ይዘገብ ስለነበረ። ሌላው የድሬዳዋ እግር ኳስ ፌዴሬሽን በግልም ቢሆን ለምን ሁሉም አይደለም፣ የድሬዳዋ እግር ኳስ ፌዴሬሽን ኮማንደር የማነ መንግስቱ ውድድሩን በሙሉ ነበር የሚከታተሉት እና እየመጡ አንዳንድ ግብአት ይሰጡን ነበር።
በእግር ኳስ ፌዴሬሽን እሳቸውን ላመሰግን ፈልጋለሁ። አልቢትር ኮሚቴም እንዲሁ በግል ነው የሚሰሩት። አልቢትር ኮሚቴም ብዙም የተቀናጀ ነገር የለው እና እነ ማስተር ጠና መንግስቱ ጥሩ ነገር እየሰሩ ነው። ከነሱ ጋር እጅና ጓንት በመሆናችን ነው ውድድራችንም አምሮ እዚህ ደረጃ የደረሰው። ውድድርና ስነ ስርዓት ኮሚቴ እነ አቶ ፋንታሁን ወርቁ እነ መኮንን ደመቀ በእውነቴን ነው የምልህ በጣም ጥሩዎች ናቸው። በውድድርና ስነ ስርዓት ለምን ህጓን ሳናዛንፍ ነበር ስንሰራ የነበረው። ስለዚህ እነዚህ ላመሰግን ፈልጋለሁ። ሌላ ለሜዳው ውበት ወይም ለውድድሩ ውበት የሜዳ ሰራተኞች ናቸው። አው በዘንድሮ አመት ምስክር ወረቀት ውቅና ሰጥተናቸዋል እና እነሱንም ላመሰግን ፈልጋለሁ። ሌላው የድሬዳዋ ፖሊስ ኮሚሽን፣ የድሬዳዋ ወጣቶችና ስፖርት ኮሚሽን በተለያየ መልኩ ሜዳ ከማዘጋጀት ጀምሮ የሚረዳን እሱ ነው። ሌላው እንግዲህ አንዳንድ ውድድሮች ሲኖሩ የድሬዳዋ ቤተሰብ መምሪያ ሳቢያን ያለው ድጋፍ ያደርግልናል ከኤሌክትሪክ የተለያዩ ማቴሪያሎችን። ስለዚህ እሱንም አመስገን እፈልጋለሁ። ሌላው እንግዲህ የራሴን ኮሚቴ ነው፣ ስራ አስፈጻሚ ኮሚቴ አባላት እውነቴን ነው ከሚገባው በላይ ለሆነ ጉዳይ እንኳን ቅዳሜ ካገር ሲወጡ እሁድ አትመለሱም ወይ ምላቸው እና ስራ አስፈጻሚ 6 ነን ግን 2 ሰዎች አሉ በተለይ በቃ ውድድሩ ሳይያልቅ እንኳን ከዛ ቦታ የማይሄዱ አቶ ነገሱ ሙሊሳ አቶ አስቻለው ማምቦ እውነቴን ነው እኔ በክብር ነው ለማመስገናቸው እንፈልገው አቶ ጉሌድ መሐመድም እንደዛው ሌሎችም 6ቱም የስራ አስፈጻሚ አመራሮች ለውድድሩ መልካም ስለሆነ ነው ውጤታማም ይሆን ነው ብዬ አምናለሁ። እንግዲህ ሌላ ያላመሰግንኳቸው ክፍል ካሉ ይቅርታ ጠይቃለሁ። የድሬዳዋ ብዙሃን መገናኛ ግን ስለ ውድድራችን ማማር ከፍተኛውን ነገር የተወጣለን ይሄ ድርጅት ነው። ለምሳሌ ስፖርት ኮሚሽን አለው ብዙሃን ማን ነው ኮሚኒኬሽን ምንድን ነው ህዝብ ግንኙነት እሱን አሁን አላየነውም በውድድር። ስለዚህ ይሄ ብዙሃን መገናኛ ኤጀንሲ ግን ልናመሰግነው ይገባል። በእውነቴን ነው ለውድድሩ ለድሬዳዋ ውድድር ማማር ከፍተኛውን የተወጣ ስለሆነ ታመሰግናለሁ። ተቀብለናል። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። እዚህ አጠገቤ እንግዳችን በመሆን የተገኙት መረጃዎችን ሲያደርሱን የነበሩት በድሬዳዋ አስተዳደር ወጣቶችና ስፖርት ኮሚሽን የስፖርት ለሁሉምና መዝናኛ ኮሚቴ ሰብሳቢ ፋንታሁን ታደሰ ነበሩ። ከኛ ጋር ቆይታ ስላደረጉ እናመሰግናለን። ከዚህ ውጪ በመቅረጽ በኩል ስቱዲዮ ያለው ተስፋ በየነ ጋራዲማ ካሉት የቴክኒክ ባለሙያዎቻችን ጋር በጋራ በመሆን የምሽቱን የስፖርት ፕሮግራም እንዲህ ወደ እናንተ አደረሰን። ስለነበረን ቆይታ እናመሰግናለን። መልካም ምሽት።